president of the United Arab Emirates has died, according to state media. He was 73. UAE President Sheikh Khalifa bin Zayed Al Nahyan's നിര്യാണത്തോടെ പിതാവിനെ പോലെ സ്നേഹിച്ച വ്യക്തിയെ നഷ്ടപ്പെട്ടതിന്റെ സങ്കടത്തിലാണ്. Sheikh Khalifa bin Zayed Al Nahyan died on Friday, aged 73. യോർക്ക് മിത്ര ഉലത്തഞ്ഞാൻ ത്രഞ്ഞാൻ ബമുതാത്താച്ച് കാലമാച്ചനും മോനെ കഥബാബറുത്ത് അറബ് സബാത്തു എമിറേറ്റോച്ചിന്നാ ഗജി ഷേക്കോച്ച് ബഹാബ്ത്ത് തോടാടാറി അൽനബറാച്ചോ പ്രസിഡന്റ് ഷേഖ് ഖലീഫ ബിൻ സയ്യിദ് അൽ നഹ്യാൻ ബസബാ സോസ്ത് ആമത്താച്ചോ ബാലഫോ സാമന്ത് അറബ് ഗംബോത് അമ്മസ്ത് കസ്യാലം ബമോത് യമല്ലേതാച്ചോ മെർഡോ የሀገሪቱ የዜና አገልግሎትዋም የፕሬዝዳንታዊ ጉዳዮችን ሚኒስቴር ተክሶ ለሀገሪውና ለዓለም ነገረ صاحب السمو الشيخ خليفة بن His Highness Sheikh Khalifa bin Zayed Al Nahyan, President of the nation, passed away to join his Lord on Friday, May 13th. May the nation's beloved deceased leader be covered by God's mercy, and may he be admitted into the wide heavens, and may God grant us patience and serenity. We belong to God, and to him we shall return. ሼክ ከሊፋ ከተባበሩት አረብ ኤምሬቶች ፕሬዝዳንትነት በተጨማሪ 97.8 ቢሊዮን በርሜል ድፍድፍ ነዳጅና 830 ቢሊዮን የአሜሪካ ዶላር የሚገመት አንጡራ ሀብት ያላት አቡዳቢ አሚር ነበሩ። በፈጣንና ተአምራዊ ብልጽግናዋ የወርቅ ምድር የሚል ቅጽል የተሸለመችው አረብ ኤምሬት በአግራሞት እጅን በአፍ በሚያስጭን ፈጣን የኢኮኖሚ እድገቷ የባህረ ሰላጤዋ ነብርም ሌላዋ መሞካሻዋ ሆኗል። የባህረ ሰላጤው ሀገራት ታይገር የተባለችው እንደ ሲንጋፖር፣ ሆንግ ኮንግ፣ ደቡብ ኮሪያና ታይዋን ፈጣን የኢኮኖሚ እድገትና ብልጽግና በማስመዝገቧና የባህረ ሰላጤው የንግድና የገንዘብ አስተዳደር ማዕከል በመሆኗ ነው። ሼክ ዛይድ የመሠረቷት ተአምረኛዋ ምድር በአባታቸው እግር ተተክተው ሁለተኛዋ ፕሬዝደንት የነበሩት ከሊፋ በማለፋቸው 40 ብሔራዊ የሐዘን ቀናት ታውጀውባታል። ዜጎቿም እንደ ወላጅ አባት አቀማጥለውና አዘባነው ለኖሯቸው ፕሬዝዳንታቸው ሐዘን ተቀምጠዋል። የሚኒስቴር የፌደራልና የአካባቢ መስሪያ ቤቶች እንዲሁም የግል ድርጅቶች ካለፈው አርብ ጀምሮ እስከ እሁድ በራቸውን ከርችመው ቆይቷል። የባህረ ሰላጤው ትንሽ ወደብ ከተማ የነበረችን ኋላ ቀርና እንቅልፋም ሀገር በአንድ ትውልድ ዕድሜ የዓለማችን የንግድ መናኸሪያ የበለጸገችና የዘመነች ካደረጓት ቀደምት አባቶች አንዱ ፕሬዝዳንት ሼክ ካሊፋ ስላረፉ ሰንደቅ ዓላማዋ በግማሽ ዝቅ ብሎ ለተከታታይ 40 ቀናት ይውለበለባል። መርዶን ከሲኤንኤን እስከ አልጀዚራ ከዋሽንግተን ፖስት እስከ ዘ ጋርዲያን ተቀባብለውታል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድን ጨምሮ የዓለም መሪዎች ከአጽናፍ እስከ አጽናፍ የሐዘን መግለጫቸውን አጉርፈውታል። ውድ የሳሎን ቲዩብ ተከታታዮች እንደምን ከረማችሁ? በዛሬው ተረካችን ባልደረባችን ቆምላቸው አበበ ኢማም ወይም ሞሼ ዳያን ከአረብ ኤምሬት መስራች አባቶች ሁለተኛው ስለነበሩትና ባለፈው አርብ ከዚህ ዓለም በሞት ስለተለዩት ሼክ ከሊፋ ዘካሪ ተረክ አሰናድቶልናል። እነሆ አብዱሰመድ መሐመድ አቀርበዋለሁ። يهتم بحضور طابور الصباح حتى كان لا صفحه او لا مجله صباح صباحيه كان يعني يلقيها وكذا. هذا الشيء عشان خطابه. الان لما تسمع عمال يتكلم ما شاء الله عليه كلام موضوعي متسلسل. ففي ذاك الوقت وكان احنا نعطي دقيقه واحده بس حق الطابور يلغي كلمه حكمه شيء. عربي امريت تفطروا يتسقى النهابت እንዲሁም እምቃቀሟን በመለየትና
በአግባቡ ለሀገር እድገትና ብልጽግና በመዋል ባስመዘገቡት እጅን በአፍ የሚያስጭን ፈጣን ሁለንተናዊ ልማት ሀገራቸውን የወርቅ ምድር ያሰኟትን ሼክ ከሊፋን ነው ሁለተኛው የሀገሪቱ አንጥረኛል ናቸው። አባታቸው ሼክ ዚያድ ደግሞ ሀገሪቱ ዛሬ የደረሰችበትን መሠረት የጣሉ በመሆናቸው አንደኛው አንጥረኛ ብለናቸዋል። ሼክ ከሊፋ በ2014 እንደ አውሮፓውያን አቆጣጠር ድንገት ጥላወጊ ወይም ስትሮክ ከመታቸውና የቀዶ ጥገና ሕክምና ከተደረገላቸው ወዲህ ብዙም በአደባባይ አይታዩም ነበር። የአቡዳቢው ልዑልና ወንድማቸው ሼክ መሐመድ ቢን ዛይድ በእግራቸው ተተክተው የመንግሥቱን ሥራ ሲከውኑ ቆይቷል። ሼክ ከሊፋ ከስምንት ዓመት በፊት በገጠማቸው የጤና እክል የተነሳ ከዕለት ተዕለት ፕሬዝዳንታዊ ኃላፊነታቸው ራሳቸውን አቀበው አልፎ አልፎ በክብረ በዓላትና በአንዳንድ ሥነ ሥርዓቶች ላይ ብቻ ነበር የሚገኙት። አልጀዚራ በዚያ ሰሞን ሮይተርስን ጠቅሶ እንደዘገበው ልዑሉ ታላላቅ ሀገራዊ፣ ቀጠናዊና ዓለም አቀፋዊ ውሳኔዎችን አሳልፈዋል። አገራቸው ሳዑዲ መር በሆነው የየመን ጦርነት እንድትሳተፍ ከማድረግ ባለፈ በጎረቤቷ ኳታር ላይ ተጥሎ የነበረውን ቀጠናዊ ማዕቀብም በግንባር ቀደምትነት አስተባብረዋል። ከታላቅ ወንድማቸው የጤና እክል በኋላ አገሪቱን በምክትል ፕሬዝደንትነት ሲመሩ የነበሩት ሼክ መሐመድ ቢን ዛይድ በምሕፃር ኤምቢዜድ አረብ ኤምሬት የብልጽግናዋና የእድገቷ ፋናዋጊ መሪና ብርቅዬ ልጇን ተነጠቀች ሲሉ ሐዘናቸውን በትዊተር ገልጸዋል። ከዚህ ምን الناس يقولوا يا زايد انت تصرف اكثر من اللي يدخل عليك ليش قلت لهم انا عندي يقين بالخالق عز وجل ان الله سبحانه وتعالى يلوم القادر اللي يعمل ويعذر اللي ما هو قادر انا ارى نفسي قادر لو ما عندي شيء ارى نفسي ان امامي الخير امامي شيء የሐዘን መግለጫው መጉረፉ ቀጥሏል ይለናል አልጀዚራ። የባህሬን ንጉሥ፣ የግብፅና የአሜሪካ ፕሬዝዳንቶች በሼክ ከሊፋ ሞት የተሰማቸውን ሐዘን እየገለጹ ነው። በተለይ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሼክ ከሊፋ የአሜሪካ የልብ ወዳጅ የነበሩ ሲሆን በሁለቱ አገራት መካከል ለተፈጠረው ልዩ ወዳጅነት ግንባር ቀደም ሚና ተጫውተዋል። በእልፈተ ሞታቸውም ሐዘን ተሰምቶናል። የአሻራቸው አካል የሆነውን የሁለቱን አገራት ግንኙነትና ትብብር ይበልጥ አጠናክረን እንቀጥላለን ብለዋል። ሼክ ከሊፋ ከስድስቱ ኤምሬቶች በጸጋዋና በሀብቷ ቀዳሚ በሆነችው አቡዳቢ ወደ ኃላፊነት ከመጡ ወዲህ ወዲያው በአባታቸው እግር ተተክተው የአገሪቱ ፕሬዝዳንት በመሆን እስካለፈው ሳምንት አርብ አገልግለዋል። ከባሕረ ሰላጤው ሀገር አብዛኛውን የነዳጅ ሀብት ስትይዝ የኤምሬቱ ርዕሰ ብሔርነት ሰሞኑን ባለፉት ሼክ ከሊፋ አባት ማለትም ሼክ ዛይድ ቢን ሱልጣን እንደ አውሮፓውያን አቆጣጠር በ1971 ከተመሠረተች አንስቶ መንበሩ ለአቡ ዳቢ የተተወ ነው። ሼክ ከሊፋ የኦማን አጎራባች በሆነው አልአይን በተባለው ውሃና ዛፍ ባለበት ረግረጋማ በረሃ ወይም ለምጌ አለዚያም በእንግሊዝ አፍ ኦሲስ በ1948 ነው የተወለዱት። ስማቸውንም ከቅድመ አያታቸው ሼክ ከሊፋ ቢን ሼክ ቦት ነው የወረሱት። አገሪቱ ገና በእንግሊዝ ሞግዚትነት እየተዳደረች እያለ ሼክ ከሊፋ የአቡዳቢ ጠቅላይ ሚኒስትር፣ በኋላም የአገሪቱ የመከላከያ ኃይል ጥንስስ በመሆን ያገለገለው የአቡዳቢ ጦር ሠራዊት ሊቀመንበር በመሆን ሠርተዋል። በ1971 ነጻነቷን ስታገኝ የመከላከያ ሚኒስትርነትን ከሌሎች ኃላፊነቶች ጋር ደርበው ተቀበሉ። ከ2004 አንስቶ ሕይወታቸው እስካለፈባት ዕለት ደግሞ በፕሬዝዳንትነት ቆይተዋል። ምንም እንኳ የተባበሩት አረብ ኤምሬቶች ሼኮች ፍጹም ንጉሣዊ አስተዳደርን የሚከተሉ ቢሆንም ሼክ ከሊፋ በ2006 ውስን የሆነ ምርጫ በማካሄድ ከአገሪቱ ሸንጎ ግማሹ ማለትም 40 መቀመጫ እንዲያዝ በማድረግ አስተዳደራቸው በአራያነት ይወሳል። በቀጣይ በተካሄዱ ሁለት ተከታታይ ምርጫዎች ግን የሕዝቡ ተሳትፎ ዝቅተኛ ነበር።
بعربو يتصدق بيوت كجبتو تحرير سكليبيا وازمي كتونيزيا وكروشيت سكموروكو رابطة الدبابي بامد سينات بامريتكن كشتال تسمم لمن ببال شيك كليفا عبكرو عنكو اتشننا تقواميو اتشاتشون سبسبو زبطيا بمورد لزيقوش مكتا چانديونو مادرقاتشونو كاغراتشو الفو يقبزون مسلم وندما ما چوش بمادكم اگزا مادرقاتشو من نقرال شيكو ياغراتشون يندا جابت بمدكم يعلم يبالنا يتمرت تقوامات በዱባይ ክርንጫፍን ዲከፍቶ አድርገዋል ታዋቂው የሞናሊዛ ስዕልና የቪነስ ዲሜሎ ጥንታዊ የግሪክ ቅርጻ ቅርጽን ያዘው የፈረንሳይ ፓሪሱ የኪነጥበብ ሙዚየም ሎቭሬ የኒውዮርክ ዩኒቨርሲቲና በአውሮፓ ቀደምቱ የሶርቦኔ ዩኒቨርሲቲ ባብነት ይተከሳሉ የነዳጅ አምራችና ላኪ ሀገራት ድርጅት ኦፔክ በሂደት ከነዳጅ ከሚገኝ ዶላር ጥገኝነት እንዲላቀቅ ከወዲሁ በታዳሽ ኃይል ላይ ጥናትና ምርምር እንዲያደርግ ከፍ ሲልም የካርቦን ልቀቱ ዝቅተኛ የሆነ የበረሃ ላይ ከተማ ማስዳርን ስለመከተም እንዲያስብ በማግባባት ይታወቃሉ። ሼክ ከሊፋ በፕሬዝዳንትነት ዘመናቸው የአቡዳቢን የኢንቨስትመንት ባለስልጣን በማቋቋም በብዙ መቶ ቢሊዮኖች ወደ አገሪቱ በመሳብ ተአምራዊ ሊባል የሚችል የኢኮኖሚ እድገት ማስመዝገብ ችለዋል። ኳስ በመወደዳቸው የእንግሊዙን ማንቸስተር ሲቲ የእግር ኳስ ቡድን ለመግዛት በነበረው ሂደት የአንበሳውን ድርሻ ተጫውተዋል። ሲቲ ዛሬ ከምንም ሊባል ከሚችል ደረጃ ተነስቶ በሊጉም በዓለማችንም ገናና ቡድን ለመሆን በቅቷል። አቡዳቢ በስፋቷና በነዳጅ ሀብቷ ዱባይን ጨምሮ ከስድስቱ ኤምሬቶች በላይ ነች። ቢሆንም በመካከለኛው ምስራቅ የንግድ መናኸሪያዋ በድፍረትና በብድር የተወጠኑ እንደ ፓልም ጀበላል ያለ በዘንባባ ቅርጽ እየተገነባ ባለው ደሴቷ ዱባይ እንዲሁም በሌሎች ታላላቅ ፕሮጀክቶቿ በማራኪና አብለጭላጭ ገጽታዋ አቡዳቢን በጥላዋ መጋረዶ አልቀረም። በሼክ ከሊፋ ዘመን አቡዳቢን የውጭ ኩባንያዎች መዋዕለ ንዋይ መዳረሻ ካደረጓትና የመካከለኛው ምስራቅ የንግድ መናኸሪያ ኮለችው ዱባይ ተጽዕኖ እንድትላቀቅና እንድትገዳደር አስችለዋል። በ2008 በዓለም አቀፍ የኢኮኖሚ ቀውስ ጊዜ የዱባይ ኩባንያዎች ከስረው ሊዘጉ ጫፍ በደረሱበት ወቅት ሼክ ከሊፋ በርካታ ቢሊዮን ዶላር ድጋፍ በመስጠት እንዲያንሰራሩ በማድረግ የማይተካ ሚና ተጫውተዋል። ሁለቱ ኤምሬቶች ማለትም አቡዳቢና ዱባይ በሚከተሉት የውጭ ጉዳይ መሪዎቻቸውና በተወዘው የንግድ ፉክክራቸው የተነሳ አይን ላይን አይተያዩም ይላል የሮይተርስ ዘገባ። ሼክ ከሊፋ በ2003 በአቡዳቢ የኢትሃድ አየር መንገድን በማቋቋም በዱባዩ ኤምሬትስ ላይ ውድድር አስነስተው የፉክክሩን ዙር አክረውታል። ከዚህ ጎን ለጎን የአረብ ኤምሬትን ዓለም አቀፍ ተቀባይነትና ቦታ ከፍ ለማድረግም ተንቀሳቅሰዋል። በፓኪስታን በደረሰው አውዳሚ የጎርፍ አደጋ ከዕለት ደራሽ እርዳታ እስከ ዘላቂ የኢኮኖሚ ድጋፍ በማድረግ ለሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ እስከ ተዋጊ አውሮፕላን በማዋጣት አገራቸውን ከአያላኑ ጎን አሰልፈዋል። ሆኖም በአንዳንድ ውሳኔዎቻቸው ውዝግብ ማስነሳታቸው አልቀረም። በተለይ የውጭ አገር ወታደራዊ ተቋራጮችን በመጠቀማቸው በበርካታ ወገኖች ይወነጀላሉ። በተለይ በኢራቅና በአፍጋኒስታን በነበረው ተልእኮ በተለያዩ ወንጀሎች ከሚጠረጠረው ከቀድሞው የብላክ ዎተር መስራች ኤሪክ ፕሪንስ ጋር ግንኙነት እንዳለው ከሚጠረጠረው ወታደራዊ ተቋራጭ ጋር በመስራታቸው ወቀሳ ተሰንዝሮባቸዋል። ከፕሪንስ ጋር በሶማሊያ የህንድ ውቅያኖስ መዳረሻ ላይ የባህር ወንበዴዎችን የሚዋጉ ወታደሮችን ለማሰልጠን የበርካታ ሚሊዮን ዶላር ውል ተፈታጥመዋል በሚል ክፉኛ ስማቸው ተብጠልጥሎ ነበር። ሆኖም የሼክ ከሊፋ ስም በመላው ዓለም ይናኘው በዱባይ የተገነባው 828 ሜትር የረዘመው የዓለማችን ቀውላላው ሕንፃ በ2010 መባቻ ወር ተመርቆ ሲከፈት ቡርጅ ከሊፋ ተብሎ በስማቸው ከተሰየመ በኋላ ነው።
دبي این عالم یالالی یونت گریس بالهنتا به شیکو متریس یه میچو بولد چی سمت تکستو به نبرو یه اقتصادیکاوس اداست زفکاییاله ابو دابی ادوان به مرکه وانم با فدراسیون سریت سبات سبو یه سبات تو امرتوش گیوچ شیخ کلیفا کزیالم بموت به تلیو بت مگست کرامی ابو دابی به میگنیو آل مشرف بیت منگست به مسب سب به مولودنس کولت شسر را جمرو به مکتل پریزیدنت نت لالفوت سمنت آمتاتی سرروتن یه سلسان دامتون عرقاوی شیخ محمد بن زایدن پریزیدنت آدرگو مرتوال مرچاو بالتلم مدهونی تا به فتنات یه تکایدو لالم گویا نداجن ناگاز بسفاتی متاکر باوننا یه میرا وین طور سفر میگنی بات یه بحار سلاتی و آهاگر استما من اندنت نا مر رگاگاتن دالات لالم لماسا یه مونون زگار دیانیت تل اولت شارات شیخ زیاد سیارفو یه بهر لجات چو شیخ کلیفا به پریزیدنت نتیت مرتوت که سلاسا کنات بوارانم پر یه دوبای گجی شیخ محمد بن رشید آل مکتوم به تویتر گلتا چو به پریزیدنت نت سلت مرتا انکوان دست سیاله مالت نوت دلن نیم هون هزبو که گونو مونا چنن مرگاگت انفلگالن بلوان شیخ کلیفا بالماچن کالو بیلین روچ آندو نبرو یک لاب تا چو اسراز دیم بیلین دولار اندمی گمت یه فوربس مسیز گوال یه تباب بروت عربی مریتو چن بمازمن یه کتناو حیال هاگر یاد رگوات بالوله توها پریزیدنت شیخ کلیفا بن زاید آل نهیان بالفو عرب به سباسوز تامتا چونو که زیالم بموتی تلییوت یه ولد توندنا یه سدسی تو چابات اندی هم یه برکات توچ آیات نبرو اگری تو سبات تیمری توچن به فیدریشن یک کفچنات یا اگری تو مدینه ابو دابی ستون اجمن دوبای فوجای راه راس کایما شارجه انا اما الکوین یه فیدریشنو عبالت ناچو هلوم یه یراس هچو امیر سینور هچو باندن نت یه فیدرال کفتن یا مکر بیت مصر توال که سبات تو امری توچ بدد اجاب تو آیم متبل تو ابو دابی امیر یا اگری تو پریزیدنت یه دوبایو دگمو تکلای منستر هنوال یا اگری تو حزب بزاد وده 10 میلینی میدرسیون که زیوست یه امری تو زیگا آندن تبا مس میلینی تگل یه کار رو انجرا فلگا یه تصدده یه اوچی زیگانو یه سامن تسوی بلن آمین